ሳሙኤል የዋሽንግተን ዲሲ ሀገረ ስብከት ሊቀ ጳጳስ፣ የተከበሩ ክቡር አምባሳደር ካሳ ተክለ ብርሃን በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር፣ የተከበራችሁ የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት ዘማሪያን፣ ወጣቶች፣ እግዚአብሔርን የምትወዱ እግዚአብሔር የሚወዳችሁ ምእመናንና ምእመናት በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ መስቀል በሰላም በጤና በፍቅር አደረሳችሁ። ወንህነሰ ንሰብክ ክርስቶስ ሀዘ ተሰቅለ። እኛ የተሰቀለው ክርስቶስን እንሰብካለን። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 23። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ በዚህ በዝናብ ላይ ቁማችሁ ለእናንተ ምዕዳን ለማድረግ ሰፋ ያለ ንግግር ለማድረግ በእጅጉ ይከብደኛል። እግዚአብሔር አምላክ ዝናቡን የምህረትና የጤና የበረከት ያርግላችሁ። እጅግ ደስ የምትሉ ናቸው። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ክርስትና ማለት ይሄ ነው። በጊዜውም ያለ ጊዜውም መጽናት አንዱ ይሄ ነው። ስለዚህ ይሄ የበረከት ነው፣ የሚጎዳን አይደለም፣ የሚያጸናን ነው እና እግዚአብሔር ለዚች ምድር የምህረት ዝናብ ያድርግላት። ይህ የዛሬው በዓላችን እጅግ ታላቅ በዓል ነው። ይህ በዓል መሰረቱ መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ሲል የተቀበለውን ጸዋቶ መከራ የምናስብበት በመስቀል ላይ ተሰቅሎ ደሙን አፍሶ ሥጋውን ቆርሶ እኛን ያዳነበት ነው። ዛሬ መስቀል የከበረበት ዕለት ነው። ሁላችሁም እንደምታውቁት የቤተ ክርስቲያን ታሪክ እንደሚነግረን ከመጀመሪያው ምዕት ዓመት ጀምሮ እስከ ሦስተኛው መቶ ዓመት ድረስ በክርስቲያኖች ላይ ታላቅ መከራና ስደት ነበረ። የክርስቲያኖች ደም እንደ ጎርፍ ይፈስ ነበረ። ክርስቲያኖች ይሰቃዩ ነበረ፣ ይገደሉ ነበረ፣ ይሰደዱ ነበረ። እግዚአብሔር አምላክ ምሕረቱንና ይቅርታውን በሚያደርግበት ሰዓት ሲቃረብ የንጉሥ ቆስጠንጢኖስ አባት ቁንስጣ ንግሥት እሌኒን አግብቷት ነበረና እሷ ከክርስቲያን ወገን ክርስቲያን ነበረች። በዚህ ምክንያት ቁንስጣ ከሞተ በኋላ ቆስጠንጢኖስ በአባቱ ዙፋን ከተቀመጠ በኋላ በዚያ ዘመን ኢየሩሳሌም በዚያ ዘመን ሮም ለሁለት ተከፍላ ነበረ። ስለዚህ የንግሥት እሌኒ ልጅ ንጉሥ ቆስጠንጢኖስ ወደ ጦርነት ሄደ። ከመክስሚያኖስ ጋር ጦርነት ገጠሙ ይላል። በዚያን ጊዜ ታላቅ ሕልም አየ። በሰማይ ላይ የእግዚአብሔር የጌታ መስቀል በቀስተ ደመና ተስሎ በብርሃን ተሞልቶ አየ። በዚህ መስቀል ጠላቶችን ድል ታደርጋለህ አለው። ይህንንም ጉዳይ የተመለከተውን ሕልም ለእናቱ ለንግሥት እሌኒ ነገራት። እሷም የክርስቲያን ንጉሥ ኢየሱስ ክርስቶስ የተባለ በኢየሩሳሌም መሰቀሉንና መሞቱን አውቃለሁ። ስለዚህ ድል ታደርጋለህ። ከድል በኋላም እኔ ይህን መስቀል ኢየሩሳሌም ሄጄ ከተቀበረበት ቦታ ፈልጌ አስወጣለሁ አለች። በዚህ ምክንያት ንጉሥ ቆስጠንጢኖስ ድል አደረገ። አዎ ከድል በኋላ በሮም ሁለተኛ ከተማ በሆነችው በሚላኖ ተገኝቶ ለክርስቲያኖች ሁሉ ነፃነትን ሰጠ። የክርስትና እምነት በመላው ሀገር ሁሉ ዋና እንዲሆን የክርስቲያኖች ስደት መሞት አበቃ። ከዚህ በኋላ ንግሥት እሌኒ መስቀሉን ለማውጣት ወደ ኢየሩሳሌም ተጓዘች። ታሪኩ ሰፊ ነው። ኪራኮስ የተባለውን አዛውንት ሽማግሌ ያገኘች፣ በእሱ ምክር ተመክራ የዕጣን ደመራ አድርጋ ዕጣን ጢስ አጢሳ በዚያ የዕጣኑ ጢስ አመልካችነት የመድኃኒታችን የኢየሱስ ክርስቶስ መስቀል ተገኘ። ይኸውም በ326 ዓመተ ምሕረት ነው። ንግሥት እሌኒም መስቀሉን ከአራት ከፍላ አንዱን ለሮም፣ ሁለተኛውን ለቁስጥንጥንያ፣ ሦስተኛውን ለኢየሩሳሌም፣ አራተኛውን ለእስክንድሪያ ሰጠች። በ1414 ዓመተ ምሕረት ኢትዮጵያዊ ንጉሥ አጼ ዳዊት በነገሰ ጊዜ የመስቀሉን ፍቅር ነበረውና ታሪኩን ያውቃልና
በግብጽ ለነበሩ ክርስቲያኖችን ባለውለታ ነበርና የጌታ እጅ ቀኙ ክንዱ ያረፈበት መስቀል ወደ ኢትዮጵያ እንዲገባ ተደረገ። በግሸን ደብረ ከብሬ ተቀምጧል ያ መስቀል። የመስቀሉ ታሪክ ከብዙ ባጭሩ ይሄን ይመስላል። ስለዚህ ሀገራችን ኢትዮጵያ የመስቀሉ ባለ አደራ አገር ነች። እኛ የመስቀል ልጆች ነን፣ የእግዚአብሔር ወገኖች። መስቀል በመላው ዓለም ላሉ ክርስቲያኖች ሁሉ አርማቸውና መለያቸው መስቀል ነው። መስቀል የሰላም ምልክት ነው። መስቀል የአንድነት ምልክት ነው። መስቀል የይቅርታ ምልክት ነው። መስቀል የፍቅር ምልክት ነው። ሐዋርያው ቅዱስ ጳውሎስ በኤፌሶን 2 ላይ በመስቀሉ የጠብን ግርግዳ አፈረሰው ይላል። መስቀል አሕዛብና ሕዝብ የታረቁበት ነው። ዛሬም ይህንን የ2011 ዓመተ ምሕረት የመስቀል ደመራን ስናከብር በእውነት ታሪኩ እውነት የሆነበት መደመር የተባለው ደመራ በገሃድ እውነት የሆነበት በዓል ነው። ዛሬ በእውነት መስቀል የተተረጎመበት ነው። በሀገራችን ኢትዮጵያ ከኢትዮጵያ ጀምሮ በመላ ዓለም ዛሬ መስቀል የሚከበረው በህብረትና በአንድነት ነው። ልዩነት ተወግዷል። እግዚአብሔር የተመሰገነ ይሁን። ሐዋርያው ቅዱስ ጴጥሮስ እንደተናገረው ያለፈው ኑሯችሁ፣ ያለፈው ሁኔታችሁ ከእንግዲህ ይበቃል አለ። የመለያየት ህይወት ከእንግዲህ ይበቃል። መወጋገዙ ከእንግዲህ ወዲያ ይበቃል። መሰዳደቡ፣ መነቃቀፉ ከእንግዲህ ወዲያ ይበቃል። ሁላችንም የአንዲት ኢትዮጵያ የአንዲት ኦርቶዶክስ ተዋህዶ ልጆች ነን። በዚህ ልናምን ይገባናል ወገኖቼ። ዛሬ መስቀል ድንበርን ሊያፈርስ ይገባዋል። ዛሬ በልቦናችን ውስጥ ያለ የዘረኝነት ድንበር ሊፈርስ ይገባዋል። እኛ ኢትዮጵያውያን ነን ወገኖቼ። ከሰሜንም ተወለዱ ከምስራቅ ከምዕራብም ተወለዱ ከደቡብ፣ ሁላችሁም ኢትዮጵያውያን ኦርቶዶክሳውያን ናችሁ። ማንም በዘር ሊከፋፍለን አይችልም። ሁላችንም ኢትዮጵያውያን ነን። ይሄ ነው ዛሬ የተሰበከበት መስቀል። የጠብ ግድግዳ የፈረሰበት ነው። በመስቀሉ የፈረሰው ግድግዳ ፍቅር ያገኘንበት፣ እስረኞች የተፈቱበት፣ ከወንድሞቻችን ከኤርትራውያን ጋር የታረቅንበት፣ የተሰደዱ ሀገራቸው የገቡበት፣ የተለያየችው ቤተ ክርስቲያን አንድ የሆነችበት፣ ቅዱስ ፓትርያርኩ ወደ ኢትዮጵያ የገቡበት፣ ይህ የጠብ ግድግዳ የፈረሰበት በእውነት አማናዊ ደመራ ነው። ይሄ ነው እንግዲህ በአማን ደመራ የምናከብረው። ለመጀመሪያ ጊዜ ዛሬ ነው። እስከ ዛሬ በመለያየት አክብረናል። እስከ ዛሬ በውግዘት በመለያየት አክብረናል፣ በመነቃቀፍ አክብረናል። እግዚአብሔር ግን አንድነታችን ሲመሰክር የምሕረት ዝናብ አምጥቶ ባረከን። እግዚአብሔር የተመሰገነ ይሁን። ስለዚህ ከእንግዲህ ወዲህ ያለፈው ሕይወት ይበቃል። በፍቅርና በአንድነት ሆነን ለቤተ ክርስቲያናችንና ለሀገራችን ልንሰራ ይገባል። ደስ አይልም? የ24 ደብር ካህናት ሊቃውንት በዚህ ስፍራ አሁን አሉ። ደስ ይበላችሁ። የሁላችሁም አባቶች እዚህ አሉ። ክቡር አምባሳደር እዚህ አሉ። ይሄ ትልቅ እኮ በረ የት ነበረ? ይሄ ሁሉ ክብር አልነበረንም። ትናንት አልነበረንም። እግዚአብሔር ይመስገን። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ረጅም ዕድሜ ከጤና ጋር ያድላቸው። አዎ መደመርን እናውቅ ነበረ፣ ግን በእሳቸው ተገልጧል። እሳቸው አስተምረውናል። ህብረትን አንድነትን ሰብከዋል። ስለዚህ እግዚአብሔር ወገኖች ይሄ የወጣልንን ፀሐይ በቅጡ ልንሞቀው ያስፈልጋል። ይሄንን ፀሐይ ሊጋርዱ የሚፈልጉ ተስፈኞች አሉ። እግዚአብሔር የንስሐ ልቦና ይስጣቸው። እግዚአብሔር ወደ ልቦናቸው ይመልሳቸው። እግዚአብሔር ይደምራቸው። ይሄ ደመራ አይደለም የመጣ ነው፣ ልንደመር ነው፣ አንድ ልንሆን ነው። ከደመራው የሚወጣው ብርሃን እኛን የሚባርከን ነው። በውስጣችን የሚነድ የሀገር ፍቅር ነው፣ የሃይማኖት ፍቅር ነው። ስለዚህ ኢትዮጵያውያን የብዙ ብሔር ብሔረሰብ ሀገር ናት፣ ብዙ ቋንቋ ያላት ናት። ቋንቋችን በረከት እንጂ መርገም አይደለም። ቋንቋችን ህብረት በህብረት ልንኖርበት እንጂ በቋንቋ ልንጣላ አይገባንም። በቋንቋ ልንገዳደል አይፈለግም። ከመንደሬ ከከተማ ይውጣ ልንባል አይገባም። መላ ኢትዮጵያ የሁላችንም ናት። አዎ ሰሜኑ
ሰሜኑ ደቡብ ሄዶ መኖር መብቱ ነው። ደቡቡ ሰሜን ሄዶ መኖር መብቱ ነው። ማን ነው ከማንም ያስወጣን? የመስቀል ሀገር ኢትዮጵያ የብዙ ለብዙ ክርስቲያኖች ለብዙ አማኞች ለብዙ አባቶች መጠለያ የነበረች ማለት ኢትዮጵያ። ዘጠኙ ቅዱሳን ወደ ኢትዮጵያ የመጡት እኮ ኢትዮጵያ የሃይማኖት ሀገር ናት፣ የሰላም ሀገር ናት፣ ወደዚያች ሂዱ ተብሎ ነው የመጡት። የኔና የእናንተ ሀገር የክርስትና መዲና የሆነችው ኢትዮጵያ የመስቀል ባላደራ የሆነችው ኢትዮጵያ ናትና ኢትዮጵያውያን በፍቅራችን በአንድነታችን በህብረት እንኑር። ዛሬ ሰይጣን ሊያፍር ይገባዋል። ዛሬ ግንቡ ሊፈርስ ይገባዋል። ወገኖቼ የመፈታት ቀን ማለት ይሄ ነው። አያችሁ እኛ እስረኞች ተፈቱ ሲባል እስር ቤት እኮ ቅሊንጦና ቃሊቲ ወይም ዝዋይ አይደለም ወገኖቼ። እያንዳንዱ በዘር ምክንያት ከታሰረ እስር ቤት ነው ያለው። ቅሊንጦ ነው ያለው፣ ቃሊቲ ነው ያለው። ተፈታ ወገኔ በክርስቶስ ቃል። ወንነሰን ሰብ ክርስቶስ ሰዓተ ተሰቅለ ነው። እኛ እንደ አይሁድ ምልክትን አይደለም የምንፈልገው። እኛ እንደ ግሪኮች ጥበብን አይደለም የምንፈልገው። እኛ ኢትዮጵያውያን የምንፈልገው የተሰቀለው ኢየሱስ ክርስቶስን ነው። ኢየሱስ ሰላም ነው። ኢየሱስ ፍቅር ነው። ኢየሱስ መድኃኒት ነው። አዎ፣ ስለዚህ የተሰቀለው ኢየሱስ ክርስቶስን የምትፈልግ ሀገር ሰይፍ አይገባትም። አብያተ ክርስቲያናት ሊቃጠሉ አይገባቸውም። ክርስቲያኖች ሊታረዱ አይገባቸውም። ያለፈው ይበቃናል። በመጀመሪያው ክፍለ ዘመን የታረዱት የክርስቲያኖች ደም ይበቃናል። ከእንግዲህ ሀገራችን አኬልዳማ ልትሆን አይገባም። የደም ምድር ልትሆን አይገባም። የፍቅር ምድር ልትሆን ይገባል። ስለዚህ እኛ እንፋቀር፣ አንድ እንሁን። ለሰይጣን ለክፉ ሐሳብ ቦታ አንስጠው፣ ጆሮ አንስጠው። ስለዚህ እግዚአብሔር በፍቅርና በአንድነት ያኑረን። በዓሉን የሰላም የፍቅርና የበረከት ያድርግላችሁ። በእውነቱ ደግሜ ዳግሜ አመሰግናችኋለሁ። በዚህ ዝናብ ታግሳችሁ፣ በዚህ ምሽት ታግሳችሁ ይህን በዓል በማክበራችሁ እግዚአብሔር ያክብራችሁ። እግዚአብሔር በቤታችሁ በረከት ይምላ፣ ሀገራችን ሊባርክ፣ ህዝባችን ሊባርክ። እግዚአብሔር አምላክ በጎን ነገር ሁሉ ለሀገራችን ያድርግልን። ያዘኑትን ያጽናናልን፣ የታሰሩትን ያስፈታልን፣ ለታመሙት ሁሉ መጽናናትን ያድልልን አምላካችን። ከብርሃነ መስቀሉ ረድኤት በረከት ይክፈለን። አሜን። አቡነ ዘበሰማያት